በኢትዮጵያ የህክምናውን ዘርፍ ለማዘመንና ለማሳደግ የፋርማሲቲካል ኢንዱስትሪዎችን አሁን ካሉበት የማምረት አቅም እንዲሻሻሉ ኢንዱስትሪዎችና የምርምር ተቋማት በትብብር መስራታቸው ሀገሪቱ ምርታማ እንድትሆን ከማድረጉ አንጻር ፋይዳው የጎላ ነው ይህን ለማድረግ ደግሞ ከከፍተኛ ትምህርት ተቋማት ጋር መስራት ሂደቱን በሳይንስ የታገዘ እንዲሆን ያደርገዋል እስካሁን በዘርፉ የተገኘው ውጤት ታጥጋቢ ባለመሆኑ አርማዋር ሃንሰን የምርምር ኢንስቲትዩት ከከፍተኛ የትምህርት ተቋማት ጋር የፋርማሲቲካል ኢንዱስትሪዎችን ለማሻሻል ያለ መውይይት አካሄዷል እነዚህ ያሉት በጣም ውስን ኢንዱስትሪዎች የበለጠ ጠንክረው ሌሎችም ደግሞ እንዲበረክቱ ይሄ የዩኒቨርስቲ ውስጥ የሚገኘውን አቅም በበቂ ሁኔታ መጠቀም ያስፈልጋል ስለዚህ በአብዛኛው ዛሬ ከሁሉም ዩኒቨርሲቲዎች የመጡ ባለሙያዎች ተገኝተዋል ይህንን የበለጠ ወደፊት ለመግፋት ለማጠናከር ምን ብናደርግ ይችላል ምን ጥሩ ስራ ሰርተናል ምንድክመታለ አለ ይህም ደግሞ እንዴት የሚለውን ለመወያየት ነው የተገናኘ ነው በተለይ ደግሞ በከፍተኛ ትምህርት ተቋማት ጥናታዊ ጽሁፎችን ወደ ተግባር መቀየር ላይ ክፍተት እንዳለ በመድረኩ ተነስቷል በተለይ ደግሞ በከፍተኛ ትምህርት ተቋማት የሚሰሩ ጥናታዊ ጽሑሁፎችን ወደ ተግባር መቀየር ላይ ክፍተት እንዳለ በመድረኩ ተነስቷል በህክምናው ዘርፍ የሚደረጉ ጥናቶች ወደ መሬት ለማውረድ ከዩኒቨርሲቲዎች ጋር ውይይት መካሄዱ በዘርፉ ለውጥ ለማምጣት አስተዋጽኦ የጎላ ነው እንደሚታቆ እንግዲህ የምርምርና ጥናት ብዙ ጊዜ በማህበረሰቡ በብዙ ሰው የሚወቀሰው ከሼልፍ ፈላለፈም የሚል የተለመደ አባባል አለ ተገቢ ነው ተገቢ ወቀሳ ነው ስለዚህ ይሄ የምንሰራቸው ዩኒቨርስቲ ውስጥ የሚሰሩ ስራዎች ወደ ጥቅም የሚመነዘሩ መሆን አለባቸው እስካሁን የሰራ ናቸው ዩኒቨርስቲ ውስጥ በርካታ የወጣት በጣም ታላንት ሊሆኑ ባለሙያዎች አፍርተናል እነዚህ ባለሙያዎች ደግሞ ህይወት ወደሚቀይር ወደ ውጤት መምራት ያስፈልጋል ከዚህ በፊት የፋርማሲቲካል ኢንዱስትሪውን ዘርፍ ለማዘመንና የአምራችነት አቅሙን ለማሳደግ ከከፍተኛ ትምህርት ተቋማት ጋር የተሰራው ስራ ምንድን ነው ስንል ባርማወር ሃንሰን የምርምር ኢንስቲትዩት የፋርማሲቲካል ኢንዱስትሪ ልማት ዳይሬክቶሪ ዳይሬክተር የሆኑትን ረዳት ፕሮፌሰር መሳይ ማርያምን ጠይቀናል የዩኒቨርሲቲ ኢንዱስትሪ ትስስርን በርካታ ስራዎች ስንሰራ ነበረ ለአብነትም ያክል ከአዲስ አበባ ዩኒቨርሲቲ የፋርማሲ ትምህርት ቤት ከጎንደር ዩኒቨርሲቲ ከመቀሌ ዩኒቨርሲቲ ከጅማ ዩኒቨርሲቲ በክላስተር ከፋፍለን በምግብ እና በመጠጥ እንደዚሁም በፋርማሲቲካል ክላስተሮችን መስርተን የኢንዱስትሪ ዩኒቨርሲቲ ትስስሮችን ስራዎች ስንሰራ ነበረ በአርማወር ሃንሰን ሪሰርች ኢንስቲትዩት በርካታ የምርምር የባዮሜዲካል ሪሰርች በተለይ የጤና ሚኒስቴር ትኩረት በሆኑ መስኮች ላይ ስራዎች እየሰራ ነው ኢትዮጵያ በአሁኑ ጊዜ 11 መድኃኒት የሚያመርቱና ሁለት ለህክምና ምርመራ የሚያገለግሉ ዕቃዎችን የሚያመርቱ ፋብሪካዎች ባለቤት ናት ነገር ግን እነዚህ ፋብሪካዎች ሀገሪቱ ከሚያስፈልጋት መድኃኒት 11 በመቶውን ብቻ ነው የሚያበረክቱት የፋርማስቲካል ኢንዱስትሪውን ለማሳደግ ከሚመለከታቸው ተቋማት በተለይም ደግሞ ከዩኒቨርሲቲዎች ጋር መሰራቱ ተማሪዎችን በተግባር የታገዘ ትምህርት እንዲያገኙ ከማድረጉ ባሻገር መድኃኒቶችን በሀገር ውስጥ በማምረት ኢትዮጵያ ለመድኃኒት ግዢ የምታወጣውን የውጭ ምንዛሬ መቀነስ እንደሚያስ ማስችላት የዩኒቨርሲቲ ምሁራን የሚስማሙበት ጉዳይ ነው በተለያዩ ፋርማሲ ትምህርት ቤቶች የሚሰሩ ከመድኃኒት ጋር ተያይዞ የሚሰሩ ምርምሮች ወርቀት ላይ እንዳይቀሩ ከኢንዱስትሪ ጋር በመተሳሰር ወደ ገበያ የሀገር ውስጥ ምርቶች ከሀገር ውስጥ ፕላንቶች የሚገኙ የተለያዩ ፖሊመሮች እንደ ፋርማሲቲካል ኤክሲፔንት ዴቨሎፕ ተደርገው ስታርቾች ሴሉሎሶች ከውጭ ሀገር በብዙ ዶላር የሚገዙ ምርቶቹን ሊያስቀሩ ና የሀገራችን የውጭ ምንዛሪ ይዘትንም ራስን በራስ ደግሞ ሰፕላይ የማድረግ አቅምንም ያገለብታል የምል ትልቅ እምነት ነው ያለኝ ኢትዮጵያ የበርካታ የባህላዊ መድኃኒትና ህክምና እውቀቶች ባለቤት እንደሆነች ጥናቶች ያሳያሉ ከከፍተኛ የትምህርት ተቋማት ጋር የህክምናውን ዘርፍ ለማሳደግ መሰራቱ ሀገሪቱ ያላትን ባህላዊ መድኃኒት በምርምር የተደገፈና ደህንነቱ የተረጋገጠ እንዲሆን ያደርገዋል ይህንን ለማድረግ ደግሞ አብዛኞቹ ዩኒቨርሲቲዎች የባህላዊ ህክምና ላይ ጥናቶችን ቢሰሩም የጥናቱ ውጤት ከኢንዱስትሪዎች ጋር ባለው ጠንካራ ያልሆነ ትስስር ምክንያት ተደራጅ ሲሆን አይስተዋልም ዩኒቨርሲቲ ና ኢንዱስትሪ ትስስር እንዲኖር ነው የተፈለገው ሪሰርች ምርምሮች ይሰራሉ ባህል መድኃኒት ይሄ መንግስት በጤና ሚኒስትር ውስጥ ያቋቋሙ አንድ ዳይሬክቶሬት ነው ሁሉም ዩኒቨርሲቲዎች ግን ባህል መድኃኒት ላይ ደግሞ ሪሰርች ይሰራሉ ህክምናው አካባቢ ያሉት ማለት ነው ያንን ስራ አብረን ነው የምንሰራው በብዛት ከዩኒቨርስቲዎች ጋር ከብዙ ዩኒቨርሲቲዎች ጋር አብረን በመሆን ክልል ላይ ካሉት ዩኒቨርስቲዎች ጋር እንሰራለን ሶ ምርምሩ በጣም ይሰራል ግን የምርምር ውጤቱ ወደ ህብረተሰቡ መድረስ አለበት ሶ የሚያደርስልን ምንድን ነው ይሄ ውጤት በኢንዱስትሪ አልፎ ነው ወደ ህብረተሰቡ የሚደርሰው ስለዚህ ምርምሩና ኢንዱስትሪው ካልተሳሰረ የምንፈልገው ውጤት ህብረተሰባችን ጋር አይደርስም የህክምናውን ዘርፍ ወደ ላቀ ደረጃ ለማድረስ የዩኒቨርሲቲና ኢንዱስትሪ ትስስርን ማሳደግ አላማው ያደረገው የውይይት መድረግ በነገ ይጠናቀቃል